አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰም ሰላም፣ እዝነት፣ ቸር ሂደት ምንጊዜም ከእናንተ አይለያችሁ። እንግዲህ ዛሬ አንድ ቪዲዮ እንደዚሁ ስመለከት ኦንላይን ላይ ይህን ቪዲዮ አይቼ በጣም አስገራሚ ነገር ነው እና አላምህም እስኪ እንሻላ ቪዲዮን አብረን እያይን እያቆምን እስኪ በዚህ ጉዳይ ላይ እንነጋገራለን ማለት ነው። እንሻላ አሁን በቀጥታ ወደ ቪዲዮ እንሄዳለን። አሰርሽ ነች ከፊልሽ ነች ብዙ ጊዜ ታመማለች። በሰው ነው የምትንቀሳቀሰው። በሽተኛ ነው እዚህ ቦዶ እንደዚህ ሆነ። ሰፈር በሳምንት አንድ ቀን ነው የሚወጣላት። እሱም በመድኃኒት ነው እና ሁሉ ነገሯ በመድኃኒት ነው። ያለ ሰው አትንቀሳቀስም። እኔ ሳቃት እንግዲህ ከአራት ዓመት በላይ ሆነኝ። መድኃኒት ያበሻ መድኃኒት ፈልጊልኝ አጋርሽ እንደዚህ የምድንበት። ብዙ ጊዜ በሆስፒታል ነው የምታሳልፈው። ከቤቷ በሆስፒታል ነው የምታሳልፍ። እሷ ነርስ ናት። በእሷና በእኔ እጅ ነው የምትኖር። እኔ መድኃኒት አልፈልግልሽ የሚያድንሽ እንደዚህ አይነት ቦታ አለ አልኳት። ቤት ውስጥ አንዳንድ ጊዜ በቴሌቪዥን እናያለን፣ አንተ ፈውስ ሲፈወሱ ሰዎች ይታያለች። እኔ እሱ ጋር ብሄድ እኔ እሱ ቢጸልይልኝ ድናለ ወይ አለች። ትድኛለሽ አልኳት። በዛ አምና ነው የመጣችው። ጥሪያቸው ደስ ማንበል ስምህ? ስምማ አሊ። የት የት ቦታ ሄዳቸዋል? አነፋህምቲ ሾያ ሾያ። ኦኬ፣ የት አካባቢ ሄደዋል? እንቲ ትከለም ሾያ ሾያ አነፋህምቲ። ኦኬ። እንግዲህ እንደሰማችሁ ነው። እንቲ ፋም ሾያ ሾያ አንተከለም ሾያ ሾያ። لو انت تتكلم عربي ليش يعني تحتاج واحد يترجم لك؟ انت عربيه متشل كونه دا ماستر قوم الناس متى انا. المهم ان ذي بالنا مستناچو ينورو سعودي نو سعوديوچ نزيگنتاچو مچي سراتنياچو نتش انا انداندي ياو اچي ياو احمان ياو سن تايلچ يسون بروجرام تكتاتلچ تكتاتل سو مبتا نو بزا متامن كونه እና ላሰሪያቸው ትነግራቸዋለች ማለት ነው። ይሄ ሰው ፎስ ያረጋል፣ አንቺ እንደዚህ ያመሻል፣ እሱ ጋር ሄደሽ ከታመመሽ ምናምን ትላታለች። ከባልየውም ጋር ትንሽ ክርክር ይነሳና ከዛ ተነስተው ወደዚህ ቦታ ይመጣሉ ማለት ነው። ግን ይሄ ጂሰስ ቲቪ የሚለው የራሳቸው ሆቴል አላቸው፣ የራሳቸው መድኃኒት አላቸው፣ የራሳቸው ዜት አላቸው። እንግዶቹ እዛ ነው የሚመጡት እና በጣም ከገረመኝ ነገር ማለት ነው እዛ ላይ ኮሜንት ላይ ገብቼ አንብቤ እኔ ዋናውን ሙሉን ፊልም ልታዩ ሊንኩን ከታች አስቀምጣላችኋለሁ፣ ገብታችሁ ሙሉ ማየት እኔ ቆረጥ ቆረጥ ነው ያደረኩት ማለት ነው። እና አንዷ አረ እኔም በእናታችሁ እንደው ለአሰሪ እንደው እስኪ አሳይቻት እሷም ወደዛ እንድትሄድ። ግን እሷ አሁን ምን ብላ እንደምትናገር እቺ ሴት ከእስልምና እየወጣች የምትናገረውን ቃላት ስሙ ብቻ፣ እናንተ ራሳችሁ ፍረዱ። እንቀጥላለን ፊልሙ ማለት ነው እንሻላ። እሺ፣ ስሟ ዳ ዛ ማለቱ ያው ስሕር ለማለት ነው። ዛ የሚለው ማለት ነው ስሕር በአረብኛ። እንተ ትትከለም ሾየ ሾየ ዓረቢ ደን ስሙ ስሕር ነው። ያው ሳውዲው ራሱ ጂኒ አያውቅም፣ ኖ አንደርስታንድ ይለዋል። ያው ሰውየው ራሱ ምንም ነገር ጂኒ ስሕር ራሱ አያውቅም፣ ኖ አንደርስታንድ አለው። የት የት ቦታ ወስዳችኋታል? እኛ ከእነሱ ቤት ከመግባታችን በፊት ያው እሷ በምትንቀሳቀስበት ሰዓት ብዙ ቦታ እንደሄዱ ነግረኛለች። እነሱም ያው መውለድም ስለማይችሉ አሜሪካን ሄጃለሁ ብላኛለች፣ ቱርኪ፣ ግብጽ። እሺ፣ ምንድን ነው የሚያወጡት በየሳምንቱ?
በየሳምንቱ ሳይሆን ሽንት በራሱ ስለማይወጣ እሷ ገራስ በእንትን ነው ይወጣል። እዚህ ራሱ ይደረግላታል በየት ማስተካከል። እጸልይ በጌታ በኢየሱስ ስም ጌታ ኢየሱስ ሆይ እዚህ ጋር ሰትዮ ምን ትላለች? እሺ ጉል ትላለች። ምን ልበል ያለች ነው እና አሁን እሷ ሚለውን እሱ ሚለውን ተከትላ ትላለች። ሚለውን ቃል ስሙ እና አዳምጡ ብቻ። ጌታ ኢየሱስ ሆይ በጌታ በኢየሱስ ስም የሞት መንፈስ ይውጣ። ሁሉ ሰው ይጸልይ። ጅኒ ዛር አውት። ወጣ። ሞትን ድል በነሳው በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም። እና አሁን እሱ ጂኒ ከያዛት እንኳን ይባል እና ሰህር ከተደረገባት እሷን ፑ ብሎ ውጣ ስላለው ጂኒ ይወጣል። እና በመጨረሻ ላይ ሚዩ ብቻ መጨረሻ ለፊልሙ ላይ አንድ ሰው ሰህር ካለበት ሰህሩስ እንዴት እንደሚለቅ ሰህርስ ምን አይነት ሩቂያ ቁርአን መቀረት እንዳለበት እሱ እናየዋለን። እንደዚህ እሱ እንደሚያውና ቱ ሁለት ውጣ ስላለው የሚወጣ ነገር አይደለም። እና ተከታተሉ እንቀጥላለን። ለማንኛውም ማለት ነው እንስማስኪ ጌታ በኢየሱስ ስም ጌታ በኢየሱስ ስም ጌታ በኢየሱስ ስም ጌታ በኢየሱስ ስም በኢየሱስ ስም ቋንቋ የማይገድብ ጌታ አሁን ነጻ። እንደሰማችሁት ነው ሰትዮ ኢየሱስ ያለች ተጣራለች። ከዚህ በፊት በአላህ በአንድነት ምታምን የነበረች ሴት ናት ማለት ነው። አሁን ግን ኢየሱስ በጌታ ያለች ታምናለች ማለት እንደዛ ያለች ነው የምትጠራው። ሴትዮ እንደገና እንደ አዲስ ሻሃዳ ማያዝ አለባት በሙስሊምነቷ ምታምን ከሆነ ብዬ ነው የማያስበው። እኔ ዓሊም አይደለሁም ኡስታዝ አይደለሁም፣ ግን ማንኛውም ይሄ የሚያውቀው ነገር ነው ማለት ነው። አስላውጣህ ታመስግናለህ። አሜን። ከሰውነቷ ውስጥ ሽንቷን በትክክል መሽናት ትጀምራለች። አሜን አሜን። ንገሪያት በደን ኢሳዊ ቮላንቲ ብሉን ጋስትራ። እዚህ ጋር ስሙ፣ ከሰውነቷ ውስጥ ሽንቷን በስነ ስርዓት መሽናት ትጀምራለች ይላል። ያ እንግዲህ ካሁን በኋላ ለፊውቸር የሚፈጠረው ነገር የሚያውቀው አንድ አላህ ሱብሓነሁ ወተዓላ አዘወጀን ነው። ከአላህ ሌላ ነገ ከአንድ ሰዓት በኋላ ከአንድ ደቂቃ ምን እንደሚከሰት ማንም ሰው አያውቅም። የፈለገ ፕሮፌት ነኝ ይባል ምን ነኝ ይባል ምንም ነገር ሊያውቅ አይችልም። ምንም ነገር ሊያውቅ አይችልም። ለምን? አንድ ዓሊም አልገይብ ወሸሃደ ፋጢረ ሰማዋት ወላርድ ረቢ ኩል ሸይ ወመሊከ፣ እሱ ብቻ ነው የሚያውቀው እንጂ እሱ ሊነግረት አይችልም። እንዴት ይሄን ነገር ሊያውቅ ይችላል ካላችሁ፣ ሰራተኛው እሷ ጋር የምትሰራው ደውላ እንደሚመጡ ቀጠሮ ሲይዙ ምን ሲሉ ሁሉ ነገር ነግረዋለች። ሴትዮዋ ምን አይነት በሽታ እንዳለባት፣ ምን እንደሚያማት፣ ምን ሁሉ ነገር ሁሉ ነገር አውቆ ተዘጋጅቶ ነው የጠበቀው። ለምን ብትሉ፣ ለምን ለምንድን ነው መርጠው ሙስሊሙን ያቀረበው እዚህ ጋር? ለምንድን ነው ሳውዲዎችን የፈለጉት? ይሄ የመኒ የቢዝነስ ጉዳይ ነው። ለምን ገንዘብ እነሱ ይዘው ይመጣሉ በዚህ ነገር? አሁን አሃ ሴትዮዋ ሰራተኛዋ አራት ዓመት እሷ ጋር ከሰራች ካገለገለች፣ ሴትዮ ምን አይነት በሽታ እንዳለባት ምን እንደሆነች ሁሉ ነገር ያውቃል። ሰውየው ከእሷ ጋር ሁለት ደቂቃ ሶስት ደቂቃ ያናግራታል። ምንድን ነው የሚያማት? እንዲህ እንደዚህ አይነት በሽታ አለባት፣ ከሚቀጥለው ሳምንት ጀምሮ ትድናለች፣ ከአንድ ሰዓት በኋላ ትድናለች ብሎ ይነግራታል። ሴትዮ ያን ነገር ታምናለች። ሂዳው ደግሞ ለሌላው እኮ እንደዚህ ይቼ እኮ እንደዚህ ብሎ ነገረኝ፣ ይህን በሽታ ይናወቀኝ ይሄን ብለ በዚህ ታምናለች ማለት ነው። ለምን ኢማን የለማ ደዒፍ ናቸው። ያው እንቀጥላለን። ለማንኛውም
ያጥላ ሁሉ ቦይ ከቴር ቦል ያጥላ ለሃል በትክክለኛው መንገድ አንተ ሮሃማን ትዝለስ ያመን ኮርሲ ያጥላ ሁሉ የቆሰለ ሰውነት ያለው አንጀትሽ ላይ ስሙ የቆሰለ ሰውነት ያለው አንጀትሽ ላይ አለ እሷ አንጀት ውስጥ አይኑን አስገብቶ ማየት ይችላል ማለት ነው እሷ ውስጧ እኔ አሁን ውስጤ ልቤ ከቆሰለ የሆነ ነገር ካለ ውስጤ ማየት ይችላል ታዲያ አንተ ፈጣሪ ነህ ማለት እኮ ነው ሁሉና ይሄን ከቻልከማ ፈጣሪ ነህ ማለት ነው እኮ እና እንዴ ውስጧ የሚታይ ከሆነ ያለችበትን አህዋል ውስጧ ምን እንደሚያመጥ ቁስል ከመያውቃት ታዲያ ዶክተር ለምን አስፈልገ ዶክተር እንኳን እዚህ ጋር ያመኛል እዚህ ጋር እና ያለብኝ በሽታ በራሽ ተነስቶ ምን ተብሎ ነው የሚያውቀው አንተ እንደዚህ ካወቅ እንግዲህ እናንተ እኔ ራሳችሁ አይታችሁ ራሳችሁ ፈረዱ ብያለሁ እንቀጥላለን እንግዲህ እስኪ እንስማ ሌላ ደግሞ ምን ችሎታ እንዳለው ማለት ነው ተደብቧል አሁን ማሽታ ጀመረ ጻኑ አንደዚህ አብጦ ለውጥ ጌታ ኢየሱስ ታምራት አርጎላ አሜን አሜን እንግዲህ ምናለ ጌታ ኢየሱስ ታምራት አርግቶላታል አንድ ታምር የሚያርገው ሁሉ ነገር ማረግ የሚችለው አንድ አላህ ዘወጀል ብቻ ነው እኛ በኢሳ አለይሂ ሰላም በሱ እናምናለን ምናምነው እንደ መልእክተኛ ነው እንጂ እንደ ፈጣሪ አይደለም ኢሳ ምንም ነገር ማረግ አይችልም ያ መልእክተኛ ነው በሱ እናምናለን ግን ፎስ ያረጋል ያድናል እሱ እንደዚህ ያረጋሽ የሚለውን ነገር ነው አላህ ዘወጀል ብቻ ነው የሚያድነው አላህ ዘወጀል ብቻ ነው መግደል የሚችለው ሁሉ ነገር ማረግ የሚችለው አላህ ዘወጀል ብቻ ነው አዋቂም አላህ ብቻ የሚመጣውን ሁሉ ነገር የሚያቆም አንድ ፈጣሪ አላህ ዘወጀል ብቻ ነው እንደው ነው እቺ ሴትዮን ቁጥራን ባገኘው ኖሮ የዚህ ሴትዮ ሰራተኛ እኔ የምታይኝ ከሆነ ይሄን መልእክቴን ከሰማሽ ከሴትዮ ጋር አጋኝና እኔ ባረብኛ እናገራታለሁ እውነት ከሆነ እሱ ካዳናት እንደተባለው ከሆነ ፊልሙ ላይ በግሮሜር ከጀመረች ይሄ ሁሉ ነገር ሐቂቃ ከሆነ እኔ ከሴትዮ ጋር መናገር ፈልጋለሁ ለጠይቃት ፈልጋለሁ እና ችግር የለውም እኔ አረብኛ ለኔ ቀላል ስለሆነ አነት ከለማ አረቢ ወስአልሃ اذا كان فعلا انه هذا الشيء اللي صار معها حقيقه ولا لا ايهن موقف فلقالو سلازي اهون دمو ايهي اتشي سيتيو سهر يتدرجبات ها ايهي استا ايهي شيخ بتام بوزو غزي لرجم فيلم رجم نو الكواچو اطال ارجيتشي نو ماساياچو لرجم غزي قرتوبات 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 بوستو يالو جن اقتوت مقرشا لاي يتو غا سهر انده تدبكا ሂዶ ያሳያል ጅኑ ሲናገር በቃ አው እንደዚህ ቀርቶ ውጣ ብሎ አይደለም እንዴት እንደሚወጣ እንዴት እንደሚሰቃይ እንዴት ትልቅ ከቀላል ነገር አይደለም እኮ አንድ ሰው ጅኒ እስከሱ ሰውነት ለማስለቀቅ ለምን የዛ ሰውነት ውስጥ ገብቶ መውጣት እሺ አይልም እና በጣም ሩቅ ያስፈልጓል ሰህሩን የተደረገበት ቦታ መናገር አለበት ይሄን አሁን አብረን ያወለን ማለት ነው ኢንሻአላ አብራችሁን ሆኑ የተማተዱ እንቀጥላለን ማለት ነው ቢስሚላህ أعوذ بكلمة الله التامة من كل شيطان وهم من كل عين لامة أينما تكونوا ياتي بكم الله جميعا أينما تكونوا ياتي بكم الله جميعا الله أكبر من كل حارس الله اكبر من كل حارس حارس سحر المقابر سحر المقابر سحر المقابر والقبور الهاكم التكاثر حتى زرتم المقابر حتى زرتم المقابر كلا سوف تعلمون الا يعلم اذا بعثر ما في القبور اقسمت عليك بالله العظيم ان تصدق بسم الله يتكلم المحطوط وين رايح قاعد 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 هاي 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 زيغان دمتاوت جينيوس يالنو سيتيو ادلچم دمصو راسو يو سيت ناتسوا كن يوند منام نيال انديت اندميچو اسبوت انا بتام بزو قرتوبت بزو اسقايتوت نو بوتاو ايتو غا سهر لم سهر ويك ديتا مفاتات علبت شي سيتيو اند انددنا اند اند ستيلينيا اندتهون يا سهر مگنيت علبت انا
ايو انديت ارغتو سحر اندت سرابات اهون ابرنا يالن معناتنو بتام يغرم نغر نو ايو بسرعه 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 هاي وريهنا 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 هاي بالضبط هاي اصبر ترتب تلبس اصبر يا زين احسن احسن ثبت المكان بالضبط ثبت ثبت المكان بالضبط ما صنعوا كيد ساحر ولا يفلح الساحر حيث أتى ما بشعر أتنا تشوفها لا لا ها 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 شعر تشوف فيه كارنا قديمه ها ايو زيوست يسيتيو اصغر አለበት ፎቶ አለበት በጽሁፍ የተጻፈበት ጽሁፍ አለ ሚስማር አለበት ራሳችሁ ይው ያ ነገር መፈተት አለበት እዛ ላይ ደግሞ ያው ሼኹ ያቋል ምን እንደሚቀራ ምን እንደሚል እና በጣም ረጅም ነገር ታሪኩ ከመጀመሪያ ግን ያው አጠራ አርግቼ ለእናንተ አቀርብላችሁ ነው ሰር እንደዚህ ነው የሚቀራው እንደዚህ ነው የሚተገኘው ተፈልጎ ተገኝ በቀላል ሱ እንደዚህ ሄዶ በደቂቃ ሰር ያዘበትን ሰው ማስለቀቅ አይችልም አይችልም እና ይው ይካን ይካን ነራ ሀግዲማ ሀ አሽዓር አፍ ያ ሀ بسم الله الرحمن الرحيم بسم الله شوف وش كاين اوكي الفوطه في الفوطه صبيعك بخير الاقليه غطيناها وجهها غطيناها وجهها ها هو بسم الله شوف هاي ماشي فيها الفوطه فيها الفوطه فيها الفوطه راه قديم اصبر اصبر ما تفسدوش اصبر نقطعوا هذا ريح تركها تركها او مسوره شو مسوره شوف بسم الله راه قديم السحر لا حول ولا قوه الا بالله ام مش دور بالكامل ريح اصبر اصبر ها افتح من هذا شوف لا لا بسم الله ايوه ريح ريح مكانك تركها تركها فوتوك تشوف فيه اللي ما تقطعوش بالشمع شفته شفته اصبر شد ذلك بسم الله احكي ما مليح برك سيدي احكي ما مليح برك دخلتك مش كيما حدا الله والو احكي ما الحاج عطيه عليها احكي ما مش مشكل تركها بسم الله بسم الله بسم الله بسم الله بسم الله شوف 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 هذا راهو خادم اللي فيها حارس السحر اللي في المقبره استحضرناه راهو اقرب مكان سحر خلي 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 اس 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 ما يتقطعش لازم ما يتقطعش هذا فوتو صغير فوتو صغير فوتو صغير ندير سكوتش ازي قايو يسوى فوتو هاللبات صغرو هاللبات يراسو يسيتيو يلجيتو يتسربت فوتو صغرو مرفي يتصافوا نجر السوسون ياله نو بعربيه مناغرو معناتنو شيخو ايدنتيتي شو لاسك تطلع ولا بري لا بل فاهم لا خلاص فوتو صغير بسم الله افتح شوف خلي هكذا خلي نزيدهم افتح انا عارفك شو ما نحبش نعرفك انا الهدف تاعي انك تخرج من هذا الجسد طاعه لله ورسوله قوم الشيطان عليك لعنه الله والملائكه والناس اجمعين ايو እዚ ጋ ደሞ ያው አንድ ወንድ ነው ልክ እንደዚሁ አንድ ጂኒ ያዘው ነው እና ጂኒው ከሱ ጋር ሲናገር ያው እየቀረበት ነው እኔ ማንዶንክ ታቀኛለህ እኔ ኮ ሸይጣን ነኝ ምናምን ያለ ያናገረው ማለት ነው እና ሼኹ ደሞ ይቀረበታል
አያችሁ እንዲህ በደም ተቀርቶበት በደሃው ሰህሩ የት እንዳለ ተናግሮ ምናምን ቦታው ያተገኝቶ ብዙ ጣጣ አለው። እንደዚህ ብቻ በደቂቃ እንደዚህ ሰህር ተደርጎባት እነሱ እንዳሳየው እንደማይሆን ነገር ይሄ ነገር ትክክል አይደለም። እኔ ለማንኛውም የዛን ፔጅ ሊንክ አስቀምጥላቸው ለገብታችሁ ሙሉን መመልከት ትችላላችሁ ማለት ነው። እንግዲህ قال تعالى بسم الله الرحمن الرحيم إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين. بترفع لايك شير سبسكرايب مارك أترسو بإذن الله حبايبي. እንደነገርኳችሁ ነው እንግዲህ አይታችኋል። ራሳችሁ ወስኑ፣ ራሳችሁ አይታችሁ ፍረዱ ያልኩት ለዛ ነው። ይሄ ነገር በዚህ ጉዳይ ላይ ምን ምትሉትን ራሳችሁ የራሳችሁን አስተያየት አሳብ በኮሜንት አስቀምጡ። ሙሉውን እንትን ለመመልከት ከፈለጋችሁ እኔ ከታች ሊንኩን አስቀምጥላችኋለሁ። ከፈለጋችሁ ሊንኩን ገብታችሁ ሙሉውን ተከታተሉ። ሴትዮዋ በጉራ ሄደች ብዙ ነገር ይባላል፣ ግን እኔ በዚህ ነገር ይሄ ነገር እውነት ነው ብዬ አላምንም። እውነት ከሆነ ሴትዮዋን አረቧን እኔ ላናገራት እፈልጋለሁ። እውነት እንደሆነ ጤናዋ ተመልሰዋል፣ ምን ብለዋል ከታለ ደግሞ እሷንም አስረድቻት እንደገና ደግሞ ያው ሻሃዳ መያዝ እንዳለባት ነው እኔ ማስበው። እኔ ውሳዝ አይደለሁም፣ አሊም አይደለሁም፣ ግን አላሁ አለም እንዴ ኢየሱስ ጌታ ነው እያለች ተጣርታለች እኮ። እና አልሙሂም ይሄን ይመስላል እንግዲህ የዛሬ ቪዲዮ። ይሄ በጣም ወሳኝ የሆነ ነገር ነው። በዚህ አይነት ጉዳዮች ላይ በጣም አትኩረን መስራት አለብን። ለምን አንዳንድ እዛ ፊልሙ ላይ ያየሁት የተሰቀለው ባንዲራ የሌላ ሀገር ባንዲራ ነው ምናምን፣ አንዳንድ ነገሮችን ራሳችሁ ገብታችሁ ሙሉን ተመልኮተቱና ራሳችሁ ወሰኑ። ሆቴል ተይዞ እዛ ላይ ኮሜንት አንዷ የጻፈችውን አንብቤ እኔም ላስሬ እንደዚ አይነት ነገር አሳይቻት እሷም ሂዳ መመርመር ትፈልጋለች፣ ያቺ ማይታ እንደዚህ ሄዳለች። በቃ ይሄ ነገር እየተስፋፋ ይመጣል። ከዚህ በፊትም ታውቃላችሁ እንደዚሁ ሽርክም እንደዚህ ነው የተጀመረው ቀስ እያለ። ድሮ እነዚህ ሳሌህ የሆኑ ሰዎች እንደዚህ ያደረጉ ነበር። እንደነሱ ኸይር ስራ እንስራ ተባለ፣ የእነሱን ሀውልት ነገር ተሰራ። በኋላ በዛ ሀውልት ሸይጣን እንደዚህ እያደረገ ነው ቀስ እያለ ያታላላቸው ማለት ነው። እና አላህ ከሽርክና ከክፉ ነገር ይጠብቀን። የዛሬ መልእክቴ ለእናንተ ይዤላቸው የመጣሁት ይሄን ይመስል ነበር። ሀሳባችሁን አስተያየታችሁን በኮሜንት አስቀምጡልን። በሚቀጥለው ቪዲዮ እስከምንገኝ ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እኔ ወንድማችሁ ሙባረክ። በተረፈ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።